ሰላም ጤና ይስጥልን የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ የየምሽቱ ጎ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። በሰሜን ተራሮች ብሔራዊ ፓርክ የተነሳው የእሳት ቃጠሎ እንዳይዛመት መከላከል መቻሉ ተገለጸ። የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት በፓርኩ ላይ የተነሳውን የእሳት ቃጠሎ ለመቆጣጠር በተደረገ ርብርብ እሳቱ እንዳይዛመት መከላከል መቻሉን አስታውቋል። ሰገነት ብዙአየሁ እንደሚከተለው ታቀርባለች። የሰሜን ተራሮች ብሔራዊ ፓርክ 412 ስኩዌር ኪሎ ሜትር ስፋት ያለው ሲሆን በውስጡ ዋሊያ፣ ቀበሮና ጭላዳ ዝንጀሮን ጨምሮ የተለያዩ የብርቅዬ የዱር እንስሳትና አዋፍት መገኛ ነው። ብዙ ብርቅዬ የዱር እንስሳት መገኛ በሆነው ፓርክ ላይ ሰሞኑን ያጋጠመው የእሳት ቃጠሎ እንዳይዛመትና ተጨማሪ አደጋ እንዳይደርስ መቆጣጠር መቻሉን የብሔራዊ ፓርኩ ጽሕፈት ቤት ተናግረዋል። በጽሕፈት ቤቱ የአግሮ ኢኮሎጂና የዱር እንስሳት ተመራማሪ የሆኑት አቶ ታደሰ ይግዛው እንደተናገሩት የእሳት ቃጠሎው የተነሳው በፓርኩ ክልል አምባራስ በተባለው ቀበሌ ውስጥ እንደሆነ ገልጸዋል። የእሳት ቃጠሎው የተነሳው ሚያዝያ 10 ቀን 2016 ዓ.ም መሆኑን ጠቅሰው ቃጠሎው በተነሳበት አካባቢ በጓሳ ሳርና ውጭና በተባሉ የፓርኩ የተፈጥሮ የደን ዛፎች ላይ ጉዳት ማድረሱን ገልጸዋል። በፓርኩ ውስጥ በሚገኙ የዱር እንስሳት ላይ እስካሁን ቃጠሎው ያደረሰው ጉዳት እንደሌለ ጠቁመው የቃጠሎው ምክንያት በውል አለመታወቁንም አንስተዋል። በፓርኩ የእሳት አደጋ ተከላካይ ብርጌድ አባላት በኗሪዎችና በአጋር አካላት ተሳትፎ በተደረገው የመከላከል ስራ ግጭና እሜት ጎጎ በተባሉ ጎጦች ቃጠሎን በመቆጣጠር ወደ ፓርኩ የተለያዩ አካባቢዎች እንዳይዛመት መከላከል መቻሉን አስታውቀዋል። የአካባቢው ሞቃታማና ነፋሻማ የአየር ሁኔታ ለቃጠሎው መባባስ ምክንያት መሆኑን ገልጸው እሳቱ ያደረሰውን የጉዳት መጠን በዝርዝር ለማሳወቅ በቀጣይ ቀናት በሚቋቋም ግብረ ኃይል ጥናት ይደረጋል ሲሉ ገልጸዋል። በፓርኩ ክልል ባለፉት ዓመታት በሰው ሰራሽና በተፈጥሮ ችግር በተደጋጋሚ የእሳት ቃጠሎ ተከስቶ እንደነበር አስታውቀው ሆኖም የከፋ ጉዳት ሳያደርስ መቆጣጠር ተችሎ እንደነበር ነው የተናገሩት። በቃጠሎው ጉዳት የደረሰበትን የፓርኩን የተፈጥሮ ሀብት መልሶ እንዲያገግም በማድረግ በኩልም በየዓመቱ ክረምት ላይ ሀገር በቀል ችግኞች በመትከል የእንክብካቤ ስራ ሲከናወን መቆየቱንም አስረድተዋል። ባሮክ ኢንቨስትመንት ኦርጋናይዘር አክሲዮን ማህበር የፋሲካ በዓልን ምክንያት በማድረግ ባዛርና ኤክስፖ በታላቁ ሚሊኒየም አዳራሽ አዘጋጅቷል። ይህ ባዛርና ኤክስፖ ከሚያዝያ 12 እስከ ሚያዝያ 26 የሚቆይ እንደሆነም ባሮክ አክሲዮን ማህበር ሰብሳቢና ፕሬዚዳንት የሆኑት አቶ እንዳልካቸው ተፈራ ተናግረዋል። መላኩ ደምሰው እንደሚከተል ያቀርበዋል። ባሮክ አክሲዮን ማህበር የዘንድሮ የ2016 የፋሲካ በዓልን ምክንያት በማድረግ አስመጪዎችና አምራች ከሸማቹ ማህበረሰብ ክፍል ጋር እየተዝናና የሚገበያይበት ባዛርና ኤክስፖ ሚያዝያ 12 2016 ዓመተ ምህረት በደማቅ ሁኔታ በታላቁ ሚሊኒየም አዳራሽ የመክፈቻ ስነ ስርዓት አስጀምሯል። በዚህ ልዩና ደማቅ የፋሲካ ባዛርና ኤክስፖ የመክፈቻ ስነ ስርዓት ላይም የዕለቱ የክብር እንግዳ የኢፌዴሪ ባህልና ስፖርት ሚኒስትር ዴታ ወይዘሮ ነፊሳ ማህዲን፣ የሀገር መከላከያ ሰራዊት ማርሽ ባንድ ሪ የተደረገላቸው እንግዶችና የሙዚቃ ባለሙያዎች በተገኙበት በከፍተኛ ድምቀት በይፋ ተከፍቷል። በዚህ የባዛርና ኤክስፖ መክፈቻ ስነ ስርዓት ላይም የባዛሩ የክብር እንግዳ የሆኑት የፌዴሪ የባህልና የስፖርት ሚኒስትር ዴታ ወይዘሮ ነፊሳ ማህዲን ሪቫኑን የቆረጡ ሲሆን የሀገር መከላከያ ሰራዊት ማርሽ ባንድም የኢትዮጵያ ብሔራዊ መዝሙር በመዘመር በይፋ አስጀምረውታል። የፋሲካ ባዛርና የኤክስፖ ሸማቹ የህብረተሰብ ክፍል በዓለም ምክንያት አድርጎ ከሚገጥመው የዋጋ ንረት በተመጣጣኝና በቅናሽ ዋጋ ከአምራቾችና አስመጪዎች ጋር የሚገበያይበት ሲሆን አምራችና ሸማቹም ከፍተኛ የገበያ ሽያጭ በማግኘት ተጠቃሚ የሚሆንበት እንደሆነም በመድረኩ ተነስቷል። የባሮክ ኢቨንት ኦርጋናይዘር ሰብሳቢና ፕሬዝዳንት የሆኑት አቶ እንዳልካቸው ተፈራ ከሚሊኒየም አዳራሽ ጋር በመሆን ባለፈው በአዲስ ዓመትና የገና በዓል ባዛር ማዘጋጀታቸውን ጠቅሰው አሁንም ለፋሲካ በዓል ህብረተሰቡ የሚገጥመው የዋጋ ንረትን በተመጣጣኝ ዋጋ የሚገበያይበት ባዛር አዘጋጅተናል ብለዋል። ባሮክ ኢቨንት ኦርጋናይዘር ከሚሊኒየም አዳራሽ ጋር በመሆን ሶስት ባዛሮች አዘጋጅቷል። ያው እናንተም እንዳያችሁት አዲስ ዓመትንም
ገናንም እኛውን እዚህ ስንሰራይ ነበርው ይው ፋሲካንም ለየት ባለ መልኩ ለህዝቡ ተደራሽ ለመሆን ተለቀለ ባዛር አዘጋጅተን ከፍተናል። ፕሬዝዳንቱ አክለው ይህ ፋሲካን በሚሊኒየም አዳራሽ የተዘጋጀው ባዛር አስመጪዎችና አምራቾች ከሸማች ማህበረሰቡ ክፍል ጋር የተዝናና የሚገበያይበት ከሚያዚያ 10 ጀምሮ እስከ ሚያዚያ 26 ይቆያልም ብለዋል። ተጠቃሚው መቶ በመሸመት በመዝናናት 17ቱንም ቀን መዝናኛ ያለው በጥሩ ዋጋ ገበያ ላይ ካለው የሚቀንስ ነገር ስላለ መቶ ቢሸምት ባዛሩን ቢጎበኝ ጥሩ የሙዚቃ ዝግጅት አለ፣ የልጆች መጫወቻ አለ። ልጆቻቸውን ይዘው መተው እነሱ ሸምተው ልጆቻቸው ተዝናንተው እነሱም ዘና ብለው የሚሄዱበት ነገር አለና መተው ቢጎበኝ ጥሩ ነው። በተጨማሪም የኢፌድሪ የባህልና ስፖርት ሚኒስተር ዴታዋ ደራሹ ውስጥ ለፋሲካ ባዛር የተዘጋጀውን ግብአት ተዘዋውሮ የጎበኙ ሲሆን ምራቾችና አስመጪዎችም ምርቶቻቸውን በተመጣጣኝ ዋጋ ማቅረባቸውን ተናግረዋል። በዝግጅቱ ላይም አልባሳት፣ የስጦታ አቃዎች፣ አቅራቢዎችና አስመጪዎች፣ የምግብና የመጠጥ ሻጮች፣ የቤትቃ አስመጪና አቅራቢዎች በተለይም ከበዓል ጋር ተያይዞ የሚቀርበው ማንኛውም ግብአቶች በተመጣጣኝ ዋጋ የሚቀርቡበት ሲሆን በአጠቃላይ ከ2000 በላይ አስመጪዎችና ሻጮች የሚሳተፉበት እንዲሁም በዚህ ዝግጅት በቀን ከ7000 እስከ 10000 ሸማቾች ይገኛሉም ተብሏል። በሆቴሎች የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ውጪ የሆነውን አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅት በመጠናቀቁ በቅርቡ ጸድቆ ተግባራዊ እንደሚደረግ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ገለጸ። መመሪያውም የኢትዮጵያን ባህልና ወግ ያልጠበቀ የአለባበስ ስነ ስርዓትን ለመቆጣጠር እንደሚያስችል ተገልጿል። አቤኔዘር ወርቁ እንደሚከተለው ያቀርባል። የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኮራት በፊት በከተማው ውስጥ ያሉ ሴት የመስተንግዶ ባለሙያዎች ከባህል ያፈነገጠ አለባበስ እንዲለብሱ በሆቴሎች ይገደዳሉ ማለቱን መዘገባችን ይታወሳል። በዚህ መሰረት የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ የመስተንግዶ ባለሙያዎች ያለባበስ ኮድ መመሪያ ማዘጋጀቱን ገልጿል። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳ በአንዳንድ ሆቴሎች የሴት መስተንግዶ ሰራተኞች አለባበስ ከሀገሪቱ ባህል ወጣ ያለ ነው ብለዋል። ይህን ለማስተካከል የሚደረገው የመስተንግዶ ባለሙያዎች ያለባበስ ኮድ መመሪያ ዝግጅት ተጠናቀቀ ለከንቲባ ጽፈት ቤት እንዲጸድቅ በመላኩ መመሪያው በከተማው ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ይጣበቃል ብለዋል። ለቱሪስቶች መስተንግዶ ሲሰጥ የሀገራችንን ባህልና እሴት በተጠበቀ መልኩ መሆን አለበት ያሉት ኃላፊዋ በሆቴሎች ያሉ የመስተንግዶ ባለሙያዎች አለባበስ ስነ ስርዓቱን የተጠበቀ መሆን እንዳለበት ተናግረዋል። ዶክተር ሂሩት እንዳመለከቱት አሁን ላይ መስተንግዶ ባለሙያዎች በተለይም ሴቶች በአንዳንድ ሆቴሎች አማካኝነት ስነ ስርዓቱን ያልጠበቀ አለባበስ እንዲለብሱ ይገደዳሉ። ድርጊቱ ከሴት ልጅ መብት አኳያ ክብርን ያልጠበቀና አሳፋሪ ነው ብለዋል። መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፍ ደረጃውን የጠበቀ አለባበስ ኮድ እንዲከተሉ ይደረጋል ያሉት ኃላፊዋ ይህም የኢትዮጵያ ባህልና ወግን ያልጠበቀ አለባበስ ስነ ስርዓትን ለመቆጣጠር እንደሚያስችል አስረድተዋል። አሁን ላይ በአንዳንድ ሆቴሎች የሚታየው ከባህል ያፈነገጠ የመስተንግዶ ባለሙያዎች አለባበስ መስተካከል እንዳለበት የከተማዋ ነዋሪዎች ጥያቄ እንደሚያቀርቡ ገልጸው መመሪያው ሲጸድቅ የሁሉንም ጥያቄ እንደሚመልስ አብራርተዋል። ህጉ ከፍተኛ የገንዘብ ቅጣት ጭምር ያለው በመሆኑ መመሪያውን በሚተላለፉ ላይ ቅጣት እንደሚጣልም ጠቁመዋል። የአለባበስ መመሪያውን ለማውጣት ቢሮ 2 ዓመት ሲሰራ መቆየቱን ተናግረው ህጉ ከጸደቀ በኋላ ወደ እርምጃ እንደሚገባ አመላክቷል። ህጉ እስኪጸድቅ የቁጥጥር ስራ የሚሰራ ሲሆን በሚደረገው ክትትልና ድጋፍ አሁን ላይም ለውጦች መኖራቸውን ተናግሯል። የቱሪዝም ዘርፍ ውድድር የዓለም አቀፍ ይዘት ያለው በመሆኑ ደረጃውን ያልጠበቀ መስተንግዶ የሚሰጥ ከሆነ ቱሪስቶች ተመልሰው እንደማይመጡ የሚገልጹት ዶክተር ሂሉት በሆቴሎች መልካም መስተንግዶ እንዲሰጥ ለማስቻል ቢሮ በየአመቱ 2000 ለሚደርሱ በስራ ላይ ላሉ መስተንግዶ ሰጪ ባለሙያዎች ስልጠና እንደሚሰጥ አስታውቀዋል። በከተማዋ ያሉ ዓለም አቀፍ ሆቴል የመስተንግዶ ባለሙያዎች አለባበሳቸው ጥሩ መሆኑን ጠቅሰው በመጠኑ ከሴት መስተንግዶ ባለሙያዎች የጸጉር አያያዝ ስነ ስርዓት ጋር በተያያዘ የማይፈቀዱ ነገሮች በአንዳንድ ሆቴሎች የሚታዩ በመሆኑ እንዲሻሻሉ ክትትል ይደረጋል ብለዋል። በአፍሪካ የምግብ ዋስትናን ለማረጋገጥ በቴክኖሎጂ የታገዘ የግብርና ስርዓትን ማጠናከር እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስቴሩ ዶክተር በለጠ ሞላ ገልጸዋል። ለ2 ቀናት የሚቆየውና የአፍሪካ መሪዎች የተሳተፉበት 6ኛው የአፍሪካ ሳይንስና ቴክኖሎጂ ኢኖቬሽን ጉባኤ በአዲስ አበባ መካሄድ ጀምሯል። ለዝርዝሩ ስማቸው ታፈረ። በአፍሪካ የምግብ ዋስትናን ለማረጋገጥ በቴክኖሎጂ የታገዘ የግብርና ስርዓትን ማጠናከር እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። ኢትዮጵያ በቴክኖሎጂ የታገዘ ዘመናዊ ግብርናን ለማስፋት በምግብ ራስን ለመቻል በቁርጠኝነት እየሰራች መሆኑንም ተናግረዋል። ሚኒስትሩ ይህን ያሉት በአፍሪካ ኢኮኖሚ ኮሚሽን ለ2 ቀናት እየተካሄደ በሚገኘው 6ኛው የአፍሪካ የሳይንስ የቴክኖሎጂና የኢኖቬሽን ጉባኤ መክፈቻ መርሃ ግብር ላይ ነው።
ጉባኤው የ2030 የዘላቂ ልማት አጀንዳን ለማሳካትና በ2063 በአፍሪካ ድህነትን ለማጥፋት የቴክኖሎጂና የፈጠራ መፍትሄዎችን በአግባቡ መተግበር በሚል መሪ ሀሳብ እየተካሄደ ይገኛል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ አፍሪካ ተስፋ ሰጭ ጉዞ ላይ ብትሆንም ያልተሻገርናቸው ችግሮች መኖራቸውን ገልጸዋል። ድህነት የሰላምና ጸጥታ ችግሮችን የልማት አለመረጋጋት ከፈተናዎቹ መካከል ናቸው ያሉት ሚኒስትሩ ሳይንስ፣ ቴክኖሎጂና ፈጠራ አፍሪካን ካለችበት ችግር ለማውጣት ወሳኝ መሳሪያ መሆናቸውንም ተናግረዋል። በግብርና በታዳሽ ኃይልና በጤናው ዘርፍ ቴክኖሎጂ ፈጠራዎችን በመተግበር የህዝብ ኑሮ ማሻሻል፣ ስራ ፈጠራን ማስፋትና ድህነትን መቀነስ እንደሚገባም ጠቁመዋል። በአህጉሪቱ የምግብ ዋስትናን ለማረጋገጥ የሚያስችሉ የፈጠራና የቴክኖሎጂ ስራዎችን ለመተግበር ተቋማት በባህል ለውጥና በፖሊሲ አተገባበር ላይ ጉልህ ድርሻ እንዳላቸውም ተናግረዋል። የመንግስት ተቋማት፣ የግሉ ዘርፍ፣ የምርምር ተቋማት፣ የሲቪል ማህበራት ድርጅቶችና ዓለም አቀፍ የልማት አጋሮች የእውቀትና የሀብት የሙያ ትብብር ወሳኝ እንደሆነም ጠቁመዋል። ሚኒስትሩ አክለውም ኢትዮጵያ የግብርናውን ዘርፍ ለማዘመንና የምግብ ዋስትናን ለማረጋገጥ በትኩረት እየሰራች መሆኑን ገልጸዋል። ለዚህም ስርዓት የምግብ ሽግግር ፍኖተ ካርታ በማዘጋጀት ምርታማነትን ለማሳደግና ከተረጅነት ለመላቀቅ ቴክኖሎጂ መር ልማትን እየተተገበረ ነው ብለዋል። ከዚህ ባሻገር የዲጂታል ኢትዮጵያን የ2025 ስትራቴጂ በመቅረጽ በሀገሪቱ መሰረታዊ የዲጂታል ኢኮኖሚ ግንባታ ተግባራዊ ለማድረግ እየተሰራ መሆኑንም አንስተዋል። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ምክትል ዋና ጸሐፊ አንቶኒዮ ፔድሮ በበኩላቸው አፍሪካ እንድታድግ የሰው ኃይል ልማት፣ ምርምርና የቴክኖሎጂ ሽግግር እንዲሁም ሰው ሰራሽ አስተውሎት ላይ በትኩረት መስራት አለብን ብለዋል። አህጉሪቱ በሰብል ምርት፣ በእንስሳትና በአሳ ሀብት ያልተነካ እምቅ አቅም እንዳላት ጠቅሰው ይህም ወደ ጥቅም ለመቀየርና የሚሊዮኖችን ህይወት ለማሻሻል በቴክኖሎጂ የታገዘ ዘመናዊ ግብርና ወሳኝ እንደሆነም ተናግረዋል። የተወደዳችሁ ተመልካቾቻችን፣ የምሽቱ ጎ ዜናችን እንደቀጠለ ነው። ወደ ውጭ መረጃዎቻችን እናልፋለን። ሁለት የጃፓን ባህር ኃይል ሄሊኮፕተሮች ተጋጭተው ውሃ ውስጥ መግባታቸው ተነገረ። በአደጋው የአንድ ሰው ህይወት ያለፈ ሲሆን 7 የበረራ ቡድን አባላት ጠፍተዋል ተብሏል። እሌኒ ዘሪሁን እንደሚከተለው ታቀርባለች። በደሴት ይገባኛል ከቻይና ጋር የምትወዛገበው ጃፓን ከአሜሪካና ሌሎች ሀገሮቿ ጋር የባህር ኃይል ልምምድ በማድረግ ላይ የምትገኝ ሲሆን በልምምድ ላይ የነበሩት ሁለት የጃፓን ባህር ኃይል ሄሊኮፕተሮች መገጨታቸው ተነገረ። በሄሊኮፕተር ውስጥ እያንዳንዳቸው 4 ሰዎችን አሳፍረው የነበሩበት ሄሊኮፕተር ተጋጭቶ ፓስፊክ ኦሽን ውስጥ መግባቱ የሀገሪቱ መከላከያ ሚኒስቴር አስታውቋል። በሄሊኮፕተሮች ውስጥ ከነበሩት 8 ሰዎች መካከል አንዱ በውሃ ውስጥ መውጣት ቢችልም ህይወቱ ማለፉ የተነገረ ሲሆን የቀሩ 7 ግን እስካሁን አልተገኙም። የጠፉት 7 ሰዎች ለመፈለግ 12 መርከቦችና 7 አውሮፕላኖች መሰማራታቸው ተገልጿል። SH-60 የተሰኙ ሄሊኮፕተሮች ከቶኪዮ 600 ኪሎ ሜትር ላይ በቶሪሺማ ደሴት አካባቢ በምሽት ልምምድ ሲያደርጉ ከግንኙነት መስመር ውጭ መሆናቸው የጃፓን መከላከያ ሚኒስትሩ ሚኖሩ ኪሃራ ገልጸዋል። ጃፓን ሄሊኮፕተሮቹ ግጭት መንስኤ እስኪታወቅ ድረስ የSH-60 ሄሊኮፕተር የበረራ ልምምዶች እንዲቋረጡ መወሰኗ ተገልጿል። የአደጋ ጊዜ ሰራተኞች ተጋጭተው ባህር ውስጥ የገቡትን ሄሊኮፕተሮች የበረራ መረጃ መመዝገቢያቸውን ማግኘታቸውን የአደጋውን መንስኤ ለማወቅ እንደሚረዳ ተገልጿል። ጃፓን 70 የሚጠጉ SH-60 ሄሊኮፕተሮች እንዳሏት ዘገባው ያመላክታል። ሄሊኮፕተሮቹ ባህር ሰርጎጅ መርከብ ላይ ጥቃት ለማድረስ ለቅኝትና ሌሎች ተልእኮች ጥቅም ላይ ይውላል ተብሏል። ቶኪዮ በደቡብ ምዕራብ በሀገሪቱ ክፍል ለሚገኙ ደሴቶችና በምስራቅ የቻይና ባህር ከቤልጂየም ጋር የገባችው ፍጥጫ በፈርጣማ ወታደራዊ አቅም ለመመለስ ከ2022 ወዲህ ጥሯን እያጠናከረች እንደሆነ ተገልጿል። ከአሜሪካ ጋር ሌሎች ሀገሮች ጋር በመተባበርም የጋራ የባህር ኃይል ልምምዶች በተጋጋሚ ስታደርግ መቆየቷ ይታወሳል። የተወደዳችሁ ተመልካቾቻችን፣ ከጎ ቴሌቪዥን የምሽቱ ጎ ዜናችን እስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።